ሰላም ናችሁ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላም ሁኑ በያላችሁበት። ዛሬ ላሳያችሁት የተነሳሁት ሽሮ ነው። የሽሮ አሰራር ነው። ሽሮ አሰራር ፈጥኖ የሚደርስ ሽሮ ማለት ነው። ያለኝ ግን ሽንኩርት የተከተፈ፣ ቃሪያ፣ ነጭ ሽንኩርትና ዝንጅብል፣ ትንሽ ኮረሪማ፣ ደቃቀው ዘይት ነው ያሉኝ አሁን ለዛሬ የሚያስፈልገኝ። እና ያው የመስሪያ ማዘጋጃ ማለት ነው። መጀመሪያ ዘይታችንን እናግላለን። ዘይታችን ሲግልልን የተከተፈውን ሽንኩርት እንጨምርና እናበስለዋለን። አሁን ለየት የሚያደርገው ሽሮ መጀመሪያ ላይ አብሮ ስለሚበስል ነው። ከዛ ቶሎ እንትን ይላል። ይህ ትንሽ ይጋልልንና ሽንኩርታችንን እንጨምራለን። ቱ ጋል ብሎልኛል። ያዘጋጀሁትን ሽንኩርት እጨምርና እጠብሰዋለሁ። ዘይቱን ያስቀደምኩበት ምክንያት ሽንኩርቱን ቶሎ እንዲያበስልልኝ ስለፈለግኩ ነው። እና በጣም የሚጣፍጥ ሽሮ ነው የሚሆነው። በጣም ቆንጆ ሽሮ ነው፣ ይጣፍጣል። ሰርታችሁ ስትቀምሱት ነው የምታውቁት። አንደኛም ፈጣን ነው፣ ሁለተኛ በጣም ይጣፍጣል። ይሄ ሽንኩርቱ እንዲህ ከተቁላላ በኋላ ሽሮችንም ጨምራለን። ሽሮ አሁን እንደዚህ አይነት አሰራር ሽሮ በነጩ አይሆንም። ይሄ ምጥን ሽሮ ነው። ምጥን ማለት ከበርበሬ ጋር አብሮ የተፈጨ ሽሮ ነው። እሱ ነው ለእንደዚህ አይነት ነገር የሚሆነው። ምጥኑ ከሌላችሁ ግን ሽንኩርታችሁን ካበሰላችሁ በኋላ ትንሽ በርበሬ አድርጋችሁ መስራት ትችላላችሁ። ነጭ ሽሮ ያላችሁ ማለት ነው። ሽንኩርታችን በእንደዚህ መልኩ እየደረሰ ነው። ትንሽ ጠበስ እስከሚል ድረስ አቁላለዋለሁ። ሽንኩርቱ እንደዚህ ጥብስ ብሏል። አሁን ነጭ ሽንኩርቱና ዝንጅብሉን እንጨምረዋለን። በጣም የላመ ነጭ ሽንኩርትና ዝንጅብል ስለሆነ እናንተ ልታወጡ ስትሉ ብትጨምሩ ምንም አይደለም። ያው እኔ ጣዕም እንዲወጣ ብዬ ነው። ጣዕሙ በጣም ደስ ይላል። እንደዚህ ብስል ብሏል። ሽሯችንን እንጨምራለን። ያው እናንተ እንደምትፈልጉት በራሳችሁ ቤተሰብ መጠን መስራት ትችላላችሁ። እንደዚህ የሚፈለገው በጣም ቶሎ እንዲደርስላችሁ የቸኮለ ሰው አሁን ምሳ ለመብላት ችኩል ያለ ሰው እችን እንትን አድርጎ ሽንኩርትም ሳይጨምር አሁን እንትን ዘይቱን አግሎ መጨመር ይችላል። አሁን እኔ በዘይቱ እየጠበስኩት ነው ያለሁት። ሽሮ እንደዚህ ተጠብሷል። የሞቀ ውሃ ነው እንጨምርበታለሁ። እንዳይጓጉልብኝ እኔ በዚህ ነው የምመታው፣ ስለተጠበሰ እንትን እንዳይልብ በጣም የመወፈር እንትን አለው ሽሮ ራሱ። እናንተ እየመጠናችሁ ጨምሩ። እኛ ያው ብዙ ስለሆነ እንበላታለን፣ አይቀራት። እንደዚህ አድርገን አስተካክለን ከዛ እስከሚንተከተክ እንጠብቀዋለን። አለች አሁን ትንሽ ኮረሪማ እንጨምርባትና ኮረሪማ ጨው ጨምረን ሽሮዬ ናት እኛ ጋር ይውላችሁ።
ሽሮውን ሳስፈጭ ትንሽ ጨው አድርጌ ነው የማስፈጨው እና ጨው ብዙም አላበዛም። ትንሽ በጣም ያህል ነው። ከሽሮ ጋር አብሬ ነው የማስፈጨው ጨው ጨምሬ። ትንሽ ከቅመሙና ሽሮ አብሮ ይዋሃድና ጨዋችን አንድ ላይ ተተክ ሲል ቃሪያ ጨምረን እናወጣዋለን። እሺ፣ ተተካውን ጨምሬ አወጣዋለሁኝ። ብዙ አላቆየውም። ጨውም ሁሉ ነገሩ ተስተካክሏል። ዋች ሽሮአችን ደርሳለች። በዚህ መልኩ ቃሪያ ጨምር ያለው ሽሮ ውስጥ እንደዚህ አድርገን እናንተ ከፈለጋችሁ በቲማቲም ቁርጥ ቃሪያ ስንግ ምናምን አድርጋችሁ ተመገቡልኝ። ያመሰግናለሁ።